እንደተናገረው ዳዊት በትንቢቱ
سلام من أملاك تولد وطنك لنا لجبل قردانوس صدق انسي مسرت متى بدمنا متى سماياوي أبات እየመሰከረ የልጅ ጌትነት እየመሰከረ የልጅ ጌትነት የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ ተጠመቀልኛ የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ ተጠመቀልኛ መዘምራን በነሱ በኩል ያለው ዝማሬ ያስደምጡናል። ከዚያ ማስቀደም የቤተ ክርስቲያናችንን ህንፃ ስራ በተመለከተ ሰፊ አገልግሎት እየተደረገ እንደሆነ ሁላችሁም የምታውቁት ነው። ይህንኑ እንዲራዳ በማሰብ በየአመቱ የገና ዕለት የሚወጣ ወይም ደግሞ የገና ዕለት መጀመሪያውን የሚያደርግ ተንቦላ አለ። ሁለት መኪኖችና ሌሎች ምጣዎችን የያዘ የተንቦላ ዕጣ ያው ሁሉም በየአመቱ ይወጣና የፋሲካ ሳምንት የዳግማ ትንሣኤ ዕለት ዕጣው ወጥቶ እድለኞች ያን ዕጣ ይወስዳሉ ማለት ነው። ለሁሉም እንደዚያ ፈቃደኛም የተቻለን ከማድረግ በኋላ እንዳንል ነውና የህንፃ ስራውን ለመስራት ከኔ የሚጠበቀው ምንድን ነው ብለን እንደዚያ ፈቃድ በተቻለን አቅም ቢያንስ ይህን ተንቦላ እንኳ በመውሰድ የእኛን አስተዋጽኦ የምናሳይበት ስለሆነ እግዚአብሔር ይሞላልኛል፣ እግዚአብሔር ያሳካልኛል እያልን በእውነት እመቤታችን ቅድስት ድንግል ማርያም ከዚህ በሰፋ በአማረ ሁኔታ ወደፊት ተሰርታልን የምናይበትን ጊዜ እንዲያቀርብልን በጸሎት እየተማጸን ከዛ በተጨማሪ ግን ጠረጴዛ ላይ አሉ እህቶች ወንድሞች አሉ። እንዲሁም ደግሞ ምናልባት መዘምራን መዝሙሩ ከጨረሱ በኋላም ወደ እናንተ ሊያደርሱም ስለሚችሉ አትከፍሉ ምንም ነገር። ተንቦላውን ግን በፖስታ ውስጥ አለላችሁ ወስዳችሁ በባሎቻችሁ ጊዜ እየሸጣችሁ ለሌሎች ሰዎች የምትመልሱበት ሁኔታ ነው የምታመቻችሁትና አደራችሁን በዚህ ጉዳይ ላይ ትኩረት ሰጥታችሁ ቤተክርስቲያኒቷን ለመራዳት ጥረት እንድታደርጉ በዚህ አጋጣሚ በመቤታችን ስም መልእክቱ እናስተላልፋለን። የሳውዲ አረቢያን በተመለከተ በሳውዲ አረቢያ ባለፈው በተለያየ ፈተና ውስጥ ያሉ ወገኖቻችን በብዙ ሺዎች የሚቆጠሩ አገር ቤት ገብተዋል። እነሱን ለመራዳት ደግሞ ያው ቤተክርስቲያንም የራሷን ድርሻ መወጣት ስላለባት በዚሁ በአካባቢ የሚገኙ የተለያዩ እምነት ድርጅቶች የታክሲ ሾፌሮች እና የተለያዩ ደግሞ የንግድ ተቋማት ያላቸውን እነሱን በማሰባሰብ የወገን ነፍስ አድን ኮሚቴ ልዩ የሆነ ኮሚቴ አቋቁሞ ተጠሪነት ያለው እርዳታው ለእነሱ በትክክል መሄድ የሚችል የራሱ የሆነ ባንክ አካውንት ተከፍቶለታል። ኢመርጀንሲ ሪሊፍ ሳውዲ አረቢያ የሚል በባንክ ኦፍ አሜሪካ ተከፍቷል። እና ለዛ እርዳታ የሚሆን እንግዲህ በኋላ ነው እስካሁን ለማስታወስ ያለው በኋላ እንደ የምታስቡበት ነው የተቻላችሁን በዛ ላይ እንድታደርጉና እነዚህ ነገሮቻችንን ያየነውን ነገር ክፉ እንዲያርቅልን ደግሞ ባሉበትም ደግሞ አምላካችን የመቋቋሙን ነገር እንዲያድላቸው እንድንማጸን ስለሆነ በኋላ ከዚሁ ጋር የተያዘ መርሃ ግብር ይኖረናል። ተንቦላውን እንግዲህ የሚያደርሷችሁ ካሉ የመጡ እናንተ ጋር ያደርሷችኋል። አሁን ወደ ዝማሬው እንሄዳለን። እንኳን ለብርሃን
ይሁንላችሁ። ከሰማይ መጣ ሚካኤል እንዳሳረፈን ከልዑ ከእንግዲህ ሰላም ከቦናል መላኩ አረጋግቶናል። ከሰማይ መጣ ሚካኤል እንዳሳረፈን ከልዑ ከእንግዲህ ሰላም ከቦናል መላኩ አረጋግቶናል። ፈታኛችን በትቢ ከድርጎ ሲጣል ሰልፎን ተሰልፏል ቅዱስ ሚካኤል። የአማልክት አምላክ አጋዊ መንበሩ ታማኝ አገልጋይ ነው ገና ያለው ክብሩ። ሰልፎን በሰማይ ያሸነፈ ዛሬም ከኛ ጋር ተሰለፈ። ሰማይ ያሸነፈ ዛሬ ከኛ ጋር ተሰለፈ።
እሺ መዘምራን አንድ ጊዜ እንዳትሄዱ እዚህ ሆኖ ሁለት ሶስት መኪኖች መንገድ የዘጉ መኪኖች አሉ ትልቁ ፓርኪንግ ውስጥ ባካቹ እዚህ መኪኖች ባለቤቶች የሚሄዱ ሰዎች ስላሉ እንድታነሱላቸው ነው 8698 ሜሪላንድ 8698 ሜሪላንድ 4701 የትኛው ስቴት እንደሆነ አይናገርም 4701 እንዲሁም ደግሞ 3237 ቨርጂኒያ ታግ 3237 ቨርጂኒያ ታግ እነዚህ ሶስት መኪኖች ባካቹ ትልቁ ፓርኪንግ ውስጥ መንገድ ስለዘጋችሁ አንድ አፍታ ሄዳችሁ እንድታነሱልን በማለት ነው እሺ እግዚአብሔር ቤተሰቦች እንኳን አደረሳችሁ ለዚህ ቀን ያበቃንን አምላካችንን እግዚአብሔርን መጀመሪያ ለልብለን እናመሰግነዋለን ምንም ምንሰጠው ስጦታ የለንም በቸርነቱ እድሜ እየጨመረ ከቀን ወደ ቀን እያሻገረ ሁልጊዜ በቤቱ እየባረከን ነው ለዚህ ክብር ያበቃን አምላካችን እግዚአብሔር አሁንም ስሙ የተመሰገነ ይሁን እኔ የተነሳሁት አንድ የበረከት ስራ አንድም ደግሞ መንፈሳዊ ግዴታችንን ለመወጣት እንደው መንፈሳዊ ትእዛዝ ለማዘዝ ነው እናንተም በፍቅር ነው የምትታዘዙት ዲያቆን ጥበበ አንድ መልእክት አስተላልፎ ነበረ ያንን መልእክት እንደው አድበስብሰን አናልፈውም ለምን በዚህ በዲሲና አካባቢው ከተለያዩ ክፍሎች ጋራ የተቋቋመ ማህበር አለ ይህ ማህበር አላማው ከተለያየ ቦታ የተውጣጣ ነው ወደ ሀገር ቤት እየተመለሱ ላሉ ኢትዮጵያውያን በወንጌል መልእክት ስናስተላልፍ በየሚዲያው እያየን ስናዝን ስናለቅስ በጣም ስንቆጭ ነው የቆየ ነው ማዘኑ መቆጨቱ ብቻውን ለውጥ ሊያመጣ ስለማይችል የክርስትና ግዴታችንን እንደ ኢትዮጵያዊነትም ለተመለሱ ሰዎች አንድ ነገር ማድረግ አለብን የሚሉ አካላት በተለያየ ስፍራ ገንዘብ እያሰባሰቡ ነው እኛም ደግሞ እንደ ኢትዮጵያዊነታችን እንደ ክርስትናችን ለወገኖቻችን አቀማችን የፈቀደውን ለማድረግ የባላደራዎች ቦርድ የዛሬ ማታ ገቢውን ጠቅላላ ለዚህ አገልግሎት እንዲውል ስለፈቀደ መዘምራኑ የገንዘብ መሰብሰቢያ ይዘው ይዞራሉ እያንዳንዳችሁ አቀማችሁ የፈቀደ የያዛችሁ የያዛችሁትን ቼክም የያዛችሁ እየጻፋችሁ ያልተዘጋጃችሁ ደግሞ ለዚህ ጉዳይ ብላችሁ አምጥታችሁ ስጦታ እንድትሰጡ በእግዚአብሔር ስም መልእክት አስተላልፋለሁ ወጣቶች እንዳማረባችሁ መቼም የቤተ ክርስቲያን ጌጦች ናችሁ በብዙ ነገር ቤተ ክርስቲያንን የምታገለግሉ ናችሁ ሁለተኛ አገልግሎት ነው የሚሆነው ምድያ ምጽዋቱን ትይዙና በህዝቡ መካከል ትዞራላችሁ አዝመናል አልቅሰናል ያ ብቻውን ሊጠቅም አይችልም እና ከዚህ በሚንልከው ጥቂት ሰዎች ራሳቸውን የሚችሉበትን መንገድ ለማመቻቸት በጣም ጥናት እያጠና ያለ ኮሚቴ ነው እንዶ ገንዘብ ሰብስበን ዝም ብለን አይደለም ምንበት ነው ኢትዮጵያ ላይ በምን አይነት መልኩ ለነዚህ ሰዎች መድረስ አለበት የሚል ጥናት እየተጠና ነው በቀጥታ ይሄ ነገር ለዛ አገልግሎት ነውና የሚውለው ድርሻችንን ግዴታችንን መወጣት ስላለብን ሁላችሁ ይሄንን እንድታደርጉ በእግዚአብሔር ስም የፍቅር ትእዛዝ ለማዘዝ ነውና ክርስቲያናዊ ግዴታ ነው ኢትዮጵያዊነት ግዴታ ነው በሰብአዊነት ለሰው እርዳታ ይደረጋልና ለወገኖቻችን በአገራቸው ሰርተው መኖር እንዲችሉ እኛ ከዚህ በሚንልከው ስጦታ 10 እና 20 ሰው ራሱን ቢችል ቀላል ነገር አይደለምና ይሄን እንድታደርጉ ነው ሌላው ቀደም ዲያቆን ጥበበ ነግሯቸዋል ይሄንን ቶምቦላ ያዘጋጁ የፈንድሬስ ኮሚቴዎች መቀመጫውን ይዘው በደንብ ተዘጋጅተው ነው ያሉት በየአመቱ የሚደረግ ቶምቦላ ነው በአንድ በኩል ለጣው ባለድለኛ እንሆናለን በሌላ በኩል ደግሞ የምንናፍቀው ንጻ ቤተክርስቲያን የምናንጽበት ቶምቦላ ነውና ምናልባት እስካሁን ያልወሰዳችሁ ዛሬ በዓሉን ለማክበር በእንግድነት የመጣችሁ ካላችሁ ቶምቦላው አንድ አንድ ጥራዝ ነው አንዱ ጥራዝ 5 ይዛል ሁለቱ ጥራዝ 10 ነው ሁለቱ ሁለቱ 10 ነው የሚይዘው በፖስታ ታሽጓል ስማችሁንና አድራሻችሁን ስልክ ቁጥራችሁን ማለቴ ነው ስማችሁንና ስልክ ቁጥራችሁን እየሰጣችሁ አንዱ ምሽግ መውሰድ ትችላላችሁ በፖስታ ታሽጓል ያንን ምሽግ እየወሰዳችሁ ለስራ ባልደረቦቻችሁ ለጓደኞቻችሁ ለቤተሰብ ለተለያየ ሰው ገና ረጅም ጊዜ ስላለ ሸጣችሁ ራሳችሁን ደግሞ የምትገዙትን ገዝታችሁ እያመጣችሁ እንድትመልሱ ነው አሁን ገንዘብ ባይኖራችሁም ቶምቦላውን መውሰድ ትችላላችሁ ማድረግ የምትችሉ ያልወሰዳችሁ ሰዎች እንድትወስዱ አሁንም በድንግል ማርያም ስም መልእክታችንን እናስተላልፋለን ወደ ትምህርቱ ከመግባታችን በፊት ከዲያቆን እስክንድር ጋራ
عند مزمور عبرنا نزمرنا نورة المرتو يمن يدو زاير كولا تشنغار ايهم اشي كذا وماسك قدم باكاتشو اهونم باركينج لي بتلي كهنات አሉ اهون كاسوس كارا صاب بحال يمطالو لا غلغلوتنا كوتو لا يتبقواچو نو كهنات منغ تزغتو باچو معناتينا ازينيا وكل رافا قي قي ماكينا بلونا لي درو دجي سلام بكل بزي بغرا بكل بتلي تلكو باركينج مس بزو تزغاغا ماكينا سلاله يا وقوماچو انديت اندو انانتا تاكالاچونا باكاچو انداف تاوتا بلاچو انستاچو لاچو تملسو كهناتو كوتو لو برد لا يتبقواچو نونا ادرا اهينو بلباچو مسفوتو 8 بتلي 3 قطروش ستتونال 8 8698 ሜሪላንድ 4701 እና 3237 ቨርጂኒያ እነዚህ ሶስት መኪኖችና ሌሎችም ብዙ ናቸው ብለውናል አንድ አፍታውታ ብላችሁ አንሱላችሁና እንደውም እነሱ ይወጡላችሁ መልሳችሁ በዛው መግባት ትችላላችሁ ማደራችሁ ለስማው ሎን ፈስከዱስ አሃዳም ለካሚ እንደምን አመሻችሁ አሜን እግዚአብሔር ስም የተመሰገነ ይሁን እንኳን ለከተራ በዓልላችን አደረሰን አደረሳችሁ Let's go!
የተወለደው
درجة ولي لنيا يمي درج اللي ناملاك من يقبوا يتعال تاري يا مسيح إنياني متبك عين كالعفان أي تنيا إنياني متبك إن عين تكشا አይናችንን ጨፍነን እስክንገልጥ ባለው ቅጽበት አንድ ጊዜ እግዚአብሔር ቢያሸልም ዓለም በራሷ ልትቆም አትችልም። ሙሉ ሌሊት ሙሉ ሰዓት እኛን ሲጠብቅ እሱ ምን አይልም? አንቀላፋም፣ አይተኛም። ለዚህ አምላክ ምስጋና ይድረስ። እንግዲህ አሁን ያለንበት ወቅት በበዓል ላይ በዓል በክብር ላይ ክብር በምስጋና ላይ ምስጋና ብናወራም ብንናገርም የማንጨርስበት ወራት ላይ ነው ያለነው። ምክንያቱም ያለንበት ወራት ገሃድ የወጣ የመገለጥ የመታየት የእግዚአብሔር ቸርነት ከትንቢት አልፎ ወደኛ የመጣበት ነው። ስንት ዘመን ሲጠበቅ የነበረ ትንቢት ስንት ዘመን ሲታለም የነበረ ህልም በእኛ ዘመን እውን ሆኗልና እግዚአብሔር የተመሰገነ ይሁን። ብዙዎች የደከሙለት፣ ብዙዎች የተሰቃዩለት፣ ብዙዎች የታረዱለት ያልታየው በማዘመን ታየ፣ በእኛ ዘመን ታየ። ያልተወለደው በማዘመን ተወለደ፣ በእኛ ዘመን ተወለደ። አሁን የልደቱን በዓል እንኳን ምስጋናውን ምግቡን ከቤታችን ውስጥ አልጨረስ ነው። የገና ምግብ ጨርሳችኋል? አላለቀም አይደል? እንኳን ምስጋናውን ምግቡን ሳንጨርሰው እንደገና ምኑ መጣ? ጥምቀቱ መጣ። አሁን በሁለቱ በዓል መካከል አንድ ትልቅ ልዩነት አለ። ሁለቱም እንኳን ለብርሃነ ልደቱ እንኳን ለብርሃነ ጥምቀቱ አደረሳችሁ ነው የሚባለው በተለምዶ። ነገር ግን በልደቱ ያገኘነው ጥቅምና በጥምቀቱ ያገኘነው ጥቅም አንድ አይነት አይደለም። ጌታ በመወለዱ ምን አገኘን? ባለፈው እሁድ ተነጋግረናል አይደል? ጌታ መወለዱ ጨለማ ውስጥ የነበረው ህዝብ ምን እንዲያደረገ? ብርሃን እንዲያደረገ። ማ በመወለዱ? ኢየሱስ ክርስቶስ በመወለዱ። ወነተኛ ብርሃን ወደ ዓለም በመምጣቱ ጨለማ ውስጥ የነበረ ህዝብ ምን አየ? ብርሃን አየ። በመጠመቁስ ምንድነው ምናገኘው? አንድ ቃል ለትምርታችን ርዕስ አድርገን እናንሳና የጥምቀቱን ጥቅም አይተን ወደ ቤታችን ኃይልና ጉልበት ይዘን እንሄዳለን። ለዚህም እግዚአብሔር ይርዳን። የማቴዎስ ወንጌል ምዕራፍ 3 ቁጥር 15 እኔ በአንተ ልጠመቅ ያስፈልገኛል አንተ ወደ እኔ ልትመጣለህን ብሎ ይከለክለው ነበር። ኢየሱስም መልሶ አሁንስ ፍቀድልኝ እንግዲህ ጽድቅን ሁሉ መፈጸም ይገባናልና አለው። ያን ጊዜ ፈቀደለት። ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ። ሰማይ ተከፈተ። የእግዚአብሔር መንፈስ እንደ ርግብ ሲወርድ በርሱ ላይ ሲመጣ አየ። እነሆ ድምጽ ከሰማያት መጥቶ በርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። በርሱ ምን የሚለኝ? ደስ የሚለኝ። እኛም ሁሌ ደስ የሚለን በኢየሱስ ክርስቶስ። ምክንያቱም እሱ ከኛ የተዛመደው በነፍስም በስጋም ወገናችን ከኛ ጋር እርሱ ተዛምዷል። የኛን ስጋ ለብሷል። አብ በልጁ ደስ እንደሚለው ድንግል ማርያም በልጇ ደስ እንደሚላት እኛም በኢየሱስ ክርስቶስ ምን ይለናል? ደስ ይለናል። ምክንያቱም አማኑኤል ተብሎ እግዚአብሔር ከማጋ ሆኗል፣ ከኛ ጋር ሆኗል። አሁን የምናነሳት የትምርታችን ርዕስ ጥቅስ የምትሆነው ጽድቅን ልንፈጽም ይገባል። ምንን ልንፈጽም? ጽድቅን። ይሄ ክርክር የተደረገው በዮሐንስና በኢየሱስ ክርስቶስ መሃል ነው። ዮሐንስ ከትህትናው የተነሳ ከጌታ ክብር የተነሳ በፍጹም አንተን ላጠምቅ አልችልም፣ እንኳን ላጠምቅ
ودني لتمتع ايقب مال يسوس كريستوس دقمو متعجي متعمكي يميفز امونا قرال لنا فكادالو يوهنس انبيال يزان ساعت مفكد اندال لبت اسرقت اولي نقرو ينن من نادرقون ان انت من اللي مفز امنوال صدق اللي مفز ام تناقرو من اللي مفز ام صدق اللي مفز امنو صدق من دن تكليه من دن ناجو عبيد بانترو صادق مالت من مالت جدي هيمانوت بجمله يهونم بكرجا يهون جورجيس مندن سمايت مالت من مالت ممر تسفاي ماسكو رجا يتشالم يال ايهنن نو ماوك ياللباچو علبلزيا اگر بيت اندالو ناتنا اباتوچاچن ቤተክርስቲያን እየዞሩ የፈጠርከኝ ቅዱስ ገብርኤል ይላል መናፍቅ ያንን ይስማና መሳለቂያ ያረክ ቅዱስ ገብርኤል እኛን አልፈጠረን ድንግል ማርያም እኛን አልፈጠረችን ስናመልክ ካመለከን አይቀር ልክ እንደ ትራፊክ ህግ እንደምናከብረው የምነታችንንም ጉዳይ ማወቅ አለብን ሰማዕት ማለት ምን ማለት ነው ምስክር ማለት سماعت مالت من دنو جورجيس يما مسكرن قدوس استيفانوس يما مسكرن حواريات يما مسكرناچو صادق مالت اسم من مالت تنش تنچاچو گدل اكو صدق ملساچو قالون نگراچو صادق مالت اونتنيا مالت صادق مالت من مالت نو صادق مالت من مالت نو صادق مالت من مالت نو اونتنيا مالت اونتن لنفصمات يگبال اونت دگمو يمتقومو علو گيتا ليوحنس بتهتنا بچان اونت يمتقومو بمندنو بتهتنا اونت لتقوم يمتچلو سو كله كبرون تتو لما كبر سيسطن ለእግዚአብሔር ሲሰጥ ጻድቅ ማለት እውነተኛ ማለት ነው። ብዙ ጊዜ መናፍቃን ሲከራከሩ የሚገርመኝ አንድ ነገር አለ። ተክለሃይማኖት ሰው ናቸው። እኔም እንደነሱ ቅዱስ ጻድቅ መሆን ይችላል። አዎ ይቻላል። ግን ሞክሮ ማሳየት ነው ወይም አድርጎ ምን ማለት ነው? አሁን ተክለሃይማኖት በዚህ ምድር ስንት ዓመት ኖሩ ነው ምንል? ገድላቸውን ያነበበል እሻቡነ ገብረ መንፈስ ቅዱስስ ወደ 500 ተክለ ሃይማኖት ወደ 120 ኖሯል ይላል አሁን 120 አመት እንበልና እንደው ከ20 በላይ እንቁጠር እንደው በደንብ ጎልማስ በደንብ ወጣት ከሆኑ ክፉና ደጉን በደንብ ከለዩት በኋላ ያለውን እድሜያቸውን እንቁጠር ስንት አመት ይቀራል 20 ሲቀነስ 100 አመት ሙሉ ምን ተናግረዋል ተውት ጾሙ ተውት ጸሎቱን ተውት ስግደቱን ተውት በጎም ምግባር 100 አመት ሙሉ ምን ተናግረው አቤት እንደው በማርያም አሁን ለአንድ ሳምንት እውነት ተናገሩ ማርክ ይያዛል ቢባል አብጠናን ፈነዳ አንድ ሳምንት እንደው 100 አመት አይደለም እኮ ስንት ሳምንት አንድ ሳምንት እንደው ግቡና ራሳችሁን ፈትኑ በቀን ስንት ኪሎ ነው ሟሸው በሉና ፈትኑት ከዛ በኋላ ራሳች እንኳን ጻድቅ ለመሆን አይደለም ጎረቤት ለመሆን ያስቸግራል በዚህ ድካ እንኳን አፍ ሞልቶ እኔም ከነሱ አላንስም ለማለት አይደለም በጣም ይከብዳል 100 አመት ሙሉ ምን መናገር አይገርም በዛ ላይ ጾም በዛ ላይ ጸሎት በዛ ላይ ስግደት በዛ ላይ በጎ ምግባር በዛ ላይ ቅንነት እንዴት ማጌጥ ነው እግዚአብሔር ከመላሳችን ላይ እውነት ያብቀልል እሱን መቅረብ የሚቻለው በምን ብቻ በእውነት ብቻ ክርስትና እንደምናስበው ሸክም ሳይሆን እረፍት ነው የእግዚአብሔር ልጅ ክርስትና እውነትና እረፍት የምታወጣን ግን ዝም ብለን ስንሰማትና ስንሰማት ስናጠራቅማት አይደለም
አውጥተን سنጠቀምባት ነው እለት ሰምተን እለት سنናደርገው ይቀለናል ተማሪ መስከረም ትምርት ተጀምሮ ጥር ላይ ፈተና አለ ከተባለ ጥር አንድ ላይ ማጥናት ከጀመረ በተአምር ሊደርስ አይችልም ለፈተናው ምክንያቱም ስንት ወር አልፏል አራት ወር ክርስቲያንም ኃጢያትን ወይም በጎ ምግባርን ሳይሰራ አጥራቅሙ አጥራቅሙ አንድ ቀን ለሞክረው ቢል ገፍትሮ ነው የሚጠለው ይከብዳላ ሸከሙን ማቅለል የምንችለው ክርስቶስ እንዳለ ፍቀድና ምንን እንፈጽማታል ጽድቅን እንፈጽማት ኢየሱስ ክርስቶስ የተጠመቀው ስለ ሁለት ነገር ብቻ ስለ ስንት ነገር ነው መጀመሪያው አባታችን ቅዱስ ኤፍሬም እና ቅዱስ ጳውሎስ እንደተናገሩ በአንድነት ወሰጠጠ መጽሐፈ ዳሆሙ ለአዳም ወለሔዋን ያዳምና የሔዋንን የእዳ ደብዳቤያቸውን ምን አለው ቀደደው የመጀመሪያው የኢየሱስ ክርስቶስ ጥምቀት አዳም እና ሔዋንን አሳስቶ ያስፈረመ አሳስቶ አሰናክሎ ያጻፈ ያንን ደብዳቤ ደግሞ አንዱን በሲኦል አንዱን በዮርዳኖስ ወንዝ ውስጥ የቀበረ ዲያብሎስ ያሰት ክስ ነበር ያንን ያሰት ክስ ያንን ደብዳቤ ያንን የእዳ ጽፈት ያንን ማብቂያ የሌለው ክስ መቅደድ ስለነበረበት ቀጥታ ወደ ዮሐንስ ሄደ ያቺ ወንዝ ሰዎች የነሳ ጥምቀት ተጠምቀውባት ነገር ግን የእዳ ደብዳቤውን ሊያስቀድድ የቻለ ማንም አልነበረ ምክንያቱስ የዲያብሎን ስራ የሚያቅ ማንም አልነበረ ደብዳቤው የት እንዳለ የሚያቅ ማንም አልነበረ ደብዳቤው የት እንዳለ የሚያቅ ማን ብቻ ነበር እግዚአብሔር ብቻ ነበር ያ እግዚአብሔር ያ ሕያው አምላክ ያ ቸር ጌታ ያ ይቅር ባይ አምላክ ተመለከተና የዲያብሎስን የመፈንጫ ዘመን ሊያስቆም ከሰማይ ሰማያት የሰው ልጆች ፍቅር ስቦት ወደ ምድር መጣ ባዶ በረት ውስጥ ቤተልሔም ውስጥ እኛ እንድንሞቀን እሱ በረደው እኛ እንድንለብስ እሱ ተራቆተ እኛ እንድንበረታ እሱ ሁሉን ትቶ በከብቶች ትንፋሽ ሞቀ ለስም አጠራሩ ምስጋና ይድረሰው ያንን የቤተልሔም ብርድ ያንን የቤተልሔም ብርድ ብቻ ሳይሆን የግብጽን በረሃ አቋርጦ ተሰደደ ያንን ሁሉ አድርጎ 30ኛ አመቱ ላይ መጣ ወደ ማን ወደ ዮሐንስ ጌታ ሲመጣ ዲያብሎስ ሲሸበር ዮሐንስ ሲፈራ ዮርዳኖስ ስትሸሽ ተራሮች እንደንቦሳፍ ሲዘሉ ሁሉ ሲሸሽ የማትሸሸዋን ወንዝ ጌታ ተጠጋና ውስጥ ገብቶ ቆመ አሁን የቆመው የምኑ ላይ ነው የእዳ ደብዳቤው ላይ የእዳ ጽፈቱ ላይ ነው ገናግን አልሰረዘውም ገናግን አላቀለጠውም ገናግን አላጠፋውም ዮሐንስ ክርክር ጀመረ ልክ እንደ ጴጥሮስ ቅዱስ ጴጥሮስ ጌታን እባክ እንወድሃለን አትሰቀል አለው ጌታ ዞራለና አንተ የሰውን እንጂ የማንን አታስብም አለው የእግዚአብሔርን አታስብም አለ ዮሐንስ ደግሞ ከትህትናው የተነሳ በፍጹም እኔ ልጎንበስ አንተ አጥምቅ ሲለው የቆምኩበትን ቦታ አታስለቅቅ አጥምቀኝና ምንን እንፈጽማት እውነትን እንፈጽማት እዚህ ስር ምን አለ አለው ውሸት አለ እዚህ ስር ሐሰት ተቀብሯል አንተ ስታጠምቀኝ ያ ሐሰት ይጠፋል አለው እንደዛ ከሆነ ብሎ ዮሐንስ ሲያጠምቀው የእዳ ደብዳቤያችን ተቀደደ ስሙ ዛሬም ዘወትርም በፍጥረት አንደበት የተመሰገነ ይሁን ኢየሱስ ክርስቶስ ትናንትም ዛሬም እስከ ዘላለም ያው ጌታ ነው የእዳ ደብዳቤያችንን የሚቀድ ያው ጌታ ነው የእዳ ጽፈታችንን የሚቀድ እኛን ነጻ የሚያወጣ ብቸኛ አምላካችን እሱ ብቻ ነው እስከ መስቀል ድረስ ይወደደ መራራ ይጠጣልን ለዚህ ጌታ
የምንከፍለው ምንም ነገር የለንም ላደረገልን ሁለታ እጃችንን ባፋችን ላይ ጨነን ብቻ ነው ዝም ምንለው የመጀመሪያው የዲያብሎስን ክስ ለመቀደድ ነው የተጠመቀው ሁለተኛ የተጠመቀበት ምክንያት አሁንም ከዲያብሎስ አይለይም ሁላችሁን በእግዚአብሔር ስም በቅድስት ቤተክርስቲያን ስም አደራ የምንላችሁ ነገር ቢኖር እቺን ጥቅስ ይዛችሁ ሄዳችሁ ተግባር ላይ እንድታውሏት ነው የመጀመሪያው የዕዳ ጽፈታችንን ለመቀደድ ነው ብለናል ሁለተኛው ኢየሱስ ክርስቶስ የተጠመቀው ለዚህ ነው አንደኛ ዮሐንስ ምዕራፍ 3 ቁጥር 2 ምዕራፍ 3 ቁጥር 8 ስለዚህ የዲያብሎስን ሥራ እንዲያፈርስ የእግዚአብሔር ልጅ ተገለጠ የማንም ሥራ እንዲያፈርስ ኢየሱስ ክርስቶስ ለምን ተገለጠ ምን ነው ዝም አላችሁ አይፍረስ እንዴ እ አይፍረስ ይቆይ እንፈልገው የእግዚአብሔርን ወይስ የዲያብሎስን ሥራ የእግዚአብሔርን ሥራ ከሆነ ድምጻችሁን ከፍ አድርጉ የማስራ አይፍረስ የዲያብሎስ ሥራ አይፍረስ የኢየሱስ ክርስቶስ የሕያው የእግዚአብሔር ልጅ የተገለጠው የማንም ሥራ ሊያፈርስ ነው የዲያብሎስ ሥራ የዲያብሎስ ሥራ ምንድነው የዲያብሎስ ሥራ እዚህ አገር ሁለት አይነት ሥራ አለ አይደል አንደኛው የሙሉ ሰዓት ሥራ ሁለተኛው ደግሞ አንድ ሰው 8 ሰዓት ነው የምሰራው ካለ የምን ሰዓት ሥራ ነው ያለው ሙሉ ሰዓት 4 ሰዓት ስም ይሰራ እኮ ግማሽ ሰዓት አይደል አሁን የዲያብሎስ ግማሽ ሰዓት ሥራ የለው ሲጀመር ጀምሮ ዲያብሎስ ያለው የሙሉ ሰዓት ሥራ ሙሉ ስላችሁ 24ቱንም ሰዓት 8 ብቻ አይደል ምንድነው ሥራ እስቲ ያስተዋለ ምንድነው ሥራ ሐሰት ሌላ ነሱ ተደማምረው ሐሰት ተንኮል አድማ ክፋት ግዴለሽነት ቤት እነዚህ ተደማምረው ነው አሁን የዲያብሎስ ዋና ሥራ ግን መጀመሪያ አይዘራም አይፈትልም አያጭድም አያርስም አይቆፍርም ምንም አያደርግም ምንም ነገር አይሰራ መሃል ቁጭ ይላል ሰውና እግዚአብሔርን ያለያየ ሰውና ማንን እግዚአብሔር ምን እየተጠቀመ ሰዎችን እየተጠቀመ የገዛ ወገኖቻችንን የገዛ ባልንጀሮቻችንን የገዛ አካሎቻችንን የገዛ አባቶቻችንን የገዛ ዘመዶቻችንን የገዛ ሰው አንድ ትንሽ ጥያቄ ልጠይቃችሁ እዚህ ሀገር ስንመጣ ሁላችንም ተቀባያለን የለንም ቢያንስ ከኤርፖርት ግቢ የሚያወጣን ሰው ያስፈልጋል ከ190% አሁን ከስፖንሰሮቻችን ጋር አይደለም ምን ነው ረውነት አሰ ለምን ተጣለ ነርተው አወጡን መንዳት ስንጀምር ነርተን ሄድ ምን ሆነ ሲባል የዲያብሎስ ሥራ እነሱ እዛ ቆመው ምን ይላሉ አሁንማ ምን ያደርጋል አለፈለት ከኩን አራገፈ ይላል እኛ ደግሞ እዚህ ቆመን ምን እንላለን አሰቃይቶይ ነበር አንገላቶይ ነበር ማን ነው እነተኛ ማን ነው የሚያቀው ማ ብቻ እግዚአብሔር ብቻ ሁላችንም ከሳሾች ነን ከሳሽ ግን መሆን የነበረበት ማ ብቻ ነው ዲያብሎስ ነው ኢየሱስ ክርስቶስ የተገለጠው የማንን ሥራ ሊያፈርስ ነው የዲያብሎስን አፈረሰ አላፈረሰ ታዲያ እኛ የምንገነባው ለማን ነው ደግሞ የሙሉ ሰዓት ሥራው ቅድም እንደነገርኳችሁ ሰውና እግዚአብሔርን ምን ማለት ነው ማለያየት ሰውና እግዚአብሔርን አለያይቶ ደግሞ ቢተው ጥሩ ነበር ሰውና ሰውንም ያለያይ ከንቅልፋችን እንንቃ እግዚአብሔር ልጆች እውነትን እንጋፈጣት አንሽሻት እውነት ነጻ ታወጣናለች ክርስትና እና ጀግንነት ይለያያል ጀግናዎች ብዙ ጊዜ የሚፎክሩት ገለው አጥፍተው ድል ነስተው አሸንፈው ነው ክርስቲያን ግን
ودك أنا ميفكر كريستيان من قلنا ميفكر ودكو ما لينا كريستيان ميفكر ديابلوس له مس أفك دوس اندزينا ويميلو ألاتي هو يبلوسكي ودك بتشل ما بهون بني دسايبل اغزيابهر يمرانيال اغزيابهر يمرانيال تنبيت ميكياس مقراف سبات كتر سبات لا اندزيلان اني ود اغزيابهر ملكتالو يمدانيتي عن املاك تسفى درقالو املاكي سمانيال تلاتي وي بود كنسالهن بچل ما بكمت اغزيابهر برهانيون انيالنا بإني لا يتسايبل بنيا مبتن بنيا منقلاتات بنيا مسكايت بنيا مكفافل جسوي لو ماني ردانا اغزابير ردان تلات دسن دي لو برات تكفت اهم كزيس النوات ابيتا تشوست يالا يديابلو سراك على افرسو نادو تقنبو بما قال بغزابير قال كزي ستوتو فتنا لي تبقاتشو يشلال تلك فتنا قدوس ميكائيل من يتكبرن طمقات ازي من يتكبرن طمقات اهون انيا نسون ماوغز نسو انيا ماوغز ايچلو يشلالو كلن ميقبال اغزابير نو سلازي سلامون دي متا نو انجي لورنيوچ برات تستواچو لورنيوچ ادل اتستواچو الزان دي تيدا الله شو هلو تباب روسي اكبر النسو كون دي يارغونو النسو اسمن يارغونو انيا كان نسو عن نشالم النسو كان يشالو يمن نشال ما نبتشان اكزيابير بتشان لبنا ونسات اتون محالا چيني قبوني طب قرقدة عفرسو بيتا كريستياني توان عندن دي ادرق الايلة تكمتو تلبستل تلقو زانو تيابتشان بس عاف كدوس من قول ان لما بتم منو يمتال تبلوان الرنيو يمتال تاي يتمتاو مانو كلا يالوت الرنيو چناچو كسر يالو ما مناك مال اهون يديابلو سنسرا مافرس يمن جمرو كيتنو كبيتوست ابيتوست ستقبو الزايدو سووش كركرن ديانا سوات تفكرو من دينو متادرقوت ان يميا كبركوت يكزيابير انتابوتنو انتم ميا كبركو يكزيابير انتابوتنو بحيمانو تالتلايين بمنم نگر التلايين ان يزيهد انت الزهد عندك ان يتب قرقدة فرسو ولتا چنم عند بوتا من النلالن نيدالن اكزابير سمي تمسجن اسكزاد رسجن يا اقوام قدين اسكزاد رسجن يسرعات قدين انجي دوغما ويميك انونا نگر عدن ما سوي اللباتشو ليش لان اتوا من ماستمارات تجل مت ماستمارات تجل اهم بيتا كريستيان وست يالو يديابلو السرا بيتا كريستيان وست يالو يديابلو السرا دقمو انينا نانتا كمنا سبو بلا يرقق عباتو چاچنن يميمراو ما نندرون اسكيرق بندرس بيتا كريستيان اتوا ما نجلا يندال لچانو ማንጭ ላይ እንዳለች እስኪ ልጠይቃችሁ እናንተ ባለ ትዳሮች ካላችሁ እዚህ ውስጥ አንድ ሰው ትዳሩን መያዝ ከከበደው ይሄን ሁሉ ሰው ማስተዳደር ቢከብድ መፍረድ ይቻላል እ ስንቱ አፍርሷል እኮ አይደል እንዴ ስንቱ ጥሎ ሄዷል መሮ ተቃጥሎ ከዚህ ኑሮ መቃብር ይሻላል ብሎ ብን ብሎ ጠፍቶ እንደዛ ሁሉ ቤተ ክርስቲያኑን ስንመጣ የዲያብሎስ ሥራ ከመብዛቱ የተነሳ በጸሎት የተጉት ምንም መናገር አቀቷቸው ምንም ላይናገሩ ላይሰሙ ጆሮአቸውን ወደታች አቀርቀ ጭንቅላታቸውን ቀብረው ዳዊታቸውን ይደግማል ሌሎቹ ወደ ላይ ያሳቀናሉ ሌሎቹ ደግሞ ቢቀርስ ብለው ጥሏት ሄደው እኔ አሁን የሚታየኝ የቤተ ክርስቲያን ጉዳይ ልክ እንደ ትዳር تدار باليو دغسو ميستيو دغسا بيت زمد دغسو يا كله وجي وتو مچرشا لاي باي بالي هونيش تا
تبلو تسطات اسوا ميست تهوني تبلو تسطت حالا لاي አልሆነም ምንድነው የሚባለው ይሄ ቃል አለመታደል ነው አይደል አይደለም ስተታለ አለመታደል ነው እንጂ ከተሰጣጡ በኋላ አልሆን ሲል ምን ማለት ነው አለመታደል እኛም አባቶችን እናክብራችሁ የግራችሁን ትቢያ እንላሰውና እንኑር እናንተ ብቻ ለመንጋውራሩ ሲባል ምን ማልገዳላችሁ ምን ማለት ነው አለመታደል እንድንታደል የዲያብሎስን ሥራ ማን ያፍርስል እግዚአብሔር ያፍርስል እሱ ካፈረሰልን እንጭላለን ያንን ግን ማፍረስ የሱ ድርሻ ብቻ ሳይሆን የኛም ድርሻ ስለሆነ እቤቱ ስትገቡ የዲያብሎስ ሥራ ይፍረስ የተጣላ ሁሉ ከቤት ይጀምር ምኑ እርቁን ሰላሙን ፍቅሩን አንድነቱን የዛን ጊዜ የሰላም አምላክ መሃላችን ይሆናል የዛን ጊዜ እኛ ላይ የሚያስለቅሰን ዲያብሎስ ጉልበት ያጣል አሁንም የሱን ኃይል አድክሞ ቸርነቱን በእኛ ላይ አብዝቶ ለምንናፍቃት እለት ያድርሰን ወስብሐት ለእግዚአብሔር እሺ ቢቀጥ ቀስ ቀስ እስከ ሳቾ ጋር ተቆያላችሁ ግን መኪና እባካችሁ እኔ ራሴ አሁን ወጥቼ 1 2 3 4 5 6 መኪና ነው ጽፌ የመጣሁት ሰዎች መኪና አስቆጩ ነው ጋዝ እየጨረስን ነው አሉኝ ጀራሽ መሄድ አጥፋቸው በቃ የሞቀ ነው አንዲት እናት በተለይ አዛውንት ናቸው እንዴት አድርገን እንውጣ ሌክሰስ መኪና በተለይ የዘጋባቸው እሱ ነው ሌክሰስ መኪና 869 M693 ሜሪላንድ ታግ ያለው ሌክሰስ መኪና 869 M693 ሜሪላንድ ታግ ሌክሰስ መኪና ትልቁ ፓርኪንግ ውስጥ ከዘጋ ቆይቷልና መውጣት አልቻልንም ብለው በጣም ወነት ካቅሜ በላይ ብዙ ጊዜ እየደወሉ ይገኝና በዚህኛው በኩል ደግሞ ወደ 5 መኪኖች አንደኞቹ ቆሃራ ቆሞ መጫተው ያው እንትን ብለዋል ለማንኛውም መኪኖቹ ተወተሩ ልበላችሁ ቀይ ራቭ መኪና 4 AY 6454 ሌላ ደግሞ ቶዮታ ኮሮላ 1 BF4205 8 ሌላ ደግሞ ነጭ ካምሪ 8BD1627 እንዲሁም ደግሞ XEF9366 ኮሮላ እና EE ደግሞ ትልቁ ፓርኪንግ ውስጥ EE DC tag 5928 እንደዋዳራችሁ ሰምታችሁ ከሆነ ወጣ ብላችሁ አንሶላችሁ የዘጋችሁ ደረባችሁ አቆማችሁ ቆታቃላችሁ ራሳችሁና ግድ የለም ጉባኤው ማያመልጣችሁ አንድ አፍታ ወጣ ብላችሁ ብትመለሱና ስለ እግዚአብሔር ብላችሁ በጣም ብዙ ሰው እየደወሉልኝ እኔም ራሴ ወጥቻይቼ ነው መጣሁትና እንደው ህግ የለም ወይ ብለው ነው በጣም ይወቀሱኝ ያሉትና አደራ ወጣ ብላችሁ እንድታነሱልን ነው እንግዲህ እሺ ተመልሶ በዝማሬ ያገለግለናል ከዛ በፊት እኔ መልእክት አለኝ መልእክቱን ከመናገሬ በፊት ትምርቱን ላስተማሩን እግዚአብሔር አምላክ ቃልዎትን ያሰማልን ለመምህር ዝቀያስ ቃልዎትን ያሰማልን እኛም በሰማነው ቃል እንድንጠቀም እግዚአብሔር ይርዳ ምን ነበር የትምርቱ ርዕስ ረሳችሁት እንዴው ነው ምን ለፋ በጣም ይገርም እኮ ነው ጥምቀት አንድ ጊዜ ከናቴ ልጅ ከቀሲስ መንግስቱ ጋራ ይርጋለም የሚባል ሀገር ለአገልግሎት ሄደን ቀሲስ መንግስቱ ያስተምራሉ እኛ ቁጭ ብለናል እና ያስተማሩ ህዝቡን ጥያቄ ሲጠይቁት ጸጥ አላቸው ዞር አሉና ማይክ እንደያዙ ነው እንደ ተስፍዬ እናቴ ልጅ ዝም ብለን እኮ ነው የምንለፋው ይሄ ህዝብ የሚሰማ መሰለህ እንዲያሉ ህዝቡ እየሰማ ማለት ነው እና አሁን መምሩ በደንብ አስረግጦ ደጋግሞ ተናግሮ ግማሹ ጥምቀት ይላል ግማሹ ጽድቅ ይላል ምን ነበር ርዕሱ ጽድቅን ምን እንበል እሺ ጽድቅን መፈጸም ይገባናል መልካም መምሩ ትምህርቱን አስተምረዋል እግዚአብሔር በተለያዩ መምህራን ሳይናገር ሳያስተምር የቀረበት ጊዜ የለም አለ ምን ዝም አላችሁ አለ ወይ ና የዳ ደብዳቤያችን የተደመሰሰበት ለት ሌላ ነገር አለው ትምህርት ላይ ትምህርት እንዳይሆን ነገ ደግሞ እንማረዋለን ሌላው የጥምቀት ትምህርት ሰፊ ነው በዚህ ሰዓት ብቻም ይቋጭ አይደለም
በትምህርት ውስጥ ደግሞ ስለ ፍቅር ስለ ሰላም ትምህርት ተሰጥቷል። እኔ አንድ ነገር አምናለሁ። ፍቅርና ሰላም የሚመጣው ሰባኪው ጥሩ የፍቅር ስብከት ስለሰበከ ብቻ አይደለም። ፍቅርና ሰላም አንድነት በህብረት ማገልገል ማምለክ የሚመጣው እላይ ያሉ ሰዎች ላይ ብቻ እጅ በመቀሰር ብቻ አይደለም። እኛም ራሳችን ለሰላምና ለአንድነት የሚገባንን ድርሻችንን ግዴታችንን ምን መሆን አለብን? ነገር ምን መሆን አለብን? መወጣት ሁሉ እዚህ ጋር ፍቅር አንድነት ሰላም ምንል ፍቅርና አንድነት ብቻውን እንዲሁ ዝም ብሎ ሊመጣ አይችልም። ይችላል? ለሰላም ለፍቅር ለአንድነት እያንዳንዳችን በእያለንበት አንዳንድ እርምጃ ወይንም ጥረስ እናደርግ እንጂ ዝም ብሎ ሰላምና ፍቅር እኛ ባለንበት ቦታ ላይ ራሱ አይመጣም። እኛ ሰላምን መፈለግ አለብን ማለት ነው። ሌላ ጊዜ እንማረዋለን እንደው ሌላ ነገር ውስጥ እንዳልገባ ማለት ነው። እና ላይ ያሉት ብቻ ሳይሆኑ እኔም ጋር እናንተም ጋር ሁላችንም ጋር ምን አለ ማለት ነው። አቤት ችግር አለ። ብዙዎቻችሁን ግን አይመለከትም። ብዙዎቻችሁ ምንድነው ብዙ ምዕመናን በጣም አብዛኛው ምዕመናን ስለ ሰላምና ስለ አንድነት ችግር የለበትም። ዛሬ እዚህ ጋር ይከበራልና ኑና አንድ ላይ ሆነን እናከብር ቢል አይመጥቻ አላከብርም የሚል በጣት ቢቆጠር ነው እንዳለ ሁሉ ምን ይላል? አቤት ተሳሳትኩ። ስለዚህ እኛን እግዚአብሔር ያስተካክልን። ችግሩ ያለው እኛ ጋር ነው ማለት ነው። ምንድነው በዚህ ዘመን እነከለ ያጠፉ እንላለን እንጂ እኛ አጠፋን ብለን የራሳችንን ስህተት ተናግረን አናውቅምና ችግሩ ያለው እናንተ ጋር ሳይሆን እኛ ጋር ነው። እኛንም እግዚአብሔር ይማረን። እናንተም ጋር ደግሞ ያሉ ካሉ እግዚአብሔር ይማራቸው። ወደሚቀጥለው እንሂድ። እንግዲህ አባታችንም እዚህ ያሉ ተመልሰን ለአገልግሎት ስለምንመጣ በአማረ ሁኔታ ክብረ በዓሉን ነገ ስለምናከብር ወደሚቀጥለው መርሃ ግብር እንሄዳለን። ለአጭር ደቂቃ ነው። ያንን ከፈጸምን በኋላ ዲያቆን ጥበበ የመጨረሻ ዝማሬ ዘምሮልን መርሃ ግብራችንን በጸሎት እንጠቀልላለን። ይቅርታ ዲያቆን ጥበበም ወንድማችን ጣሰውም አለ። የመጨረሻ ዝማሬ ዘምረን ነው የምንለያየው። ከዛ በፊት ዲያቆን ጥበበ ወደዚህ ትመጣልኛለ። ከዛ በፊት ቅድም መቼም ትእዛዝ አዝዤ ነበረ፣ ወጣቶች ተነስታችሁ የምትችሉትን አድርጋችኋል። መዘምራኑ አልባሳት የለበሳችሁት ብቻ ሳትሆኑ ሌሎችም ወጣቶች ትነሳላችሁ። እኔም አብሬ ያለሁኝ። አንድ ጊዜ እዛ ጋር የተዘጋጀ ቶምቦላ አለ። ቶምቦላውን እንበትነዋለን። ባለፈው የልደት ቀን የወሰዳችሁ ወስዳችኋል። ያልወሰዳችሁ በእንግድነት ደግሞ ወይንም ለዚህ በዓል ብቻ የመጣችሁ ካላችሁ እንግዲህ ሁላችንንም ድንግል ማርያም ታውቀናለች። ምነው ዝም አላችሁ? አታውቃችሁ? እዚህ ውስጥ ማታውቀው አለ? ሁላችንም ታውቀናለች። ምናልባት ቶምቦላውን ሳትወስዱ የልደት ቀን ወስጄ ነበር ካላችሁ የተቀደሰ ስፍራ ሆነን ምን እያልን ነው? እየዋሸን ነው። ስለ ውሸት ደግሞ እንደው ትዕግስት እንድናደርግ ቅድም መምሩ አስተምረውናል። አንዋሽም፣ ጽድቅን ነው ምንፈጽመው ብለን ቃል ገብተናልና ከኔ ጋራ የሰንበት ትምህርት ቤት ወጣቶች መቼም እግዚአብሔር ያክብራችሁ፣ እናንተንም ምትሹትን ሁሉ እግዚአብሔር ይፈጽምላችሁ። አንዴ ብድግ ብለን ቶምቦላውን እናዳርሳለን። ጥበበ ወደ ውስጥ ነው መሰለኝ ያለው። ሲጣሰው አንተ በመዝሙር እያገዝከኝ እሺ? አዎ፣ ጣሰው መዝሙር እየዘመርክ እኛ አንድ ጊዜ ዞር ዞር እናደርጋለን። እኔ እዛ ጋር እጅ አስተባብራለሁ።
ስሙ በጃችሁላችሁ ለቤ እግዚአብሔር ጸና ለቤ እግዚአብሔር ጸና አገናንዳንቱ ስሙ ተክሎ የነበሩ እንጀራን ተራቡ ቸሩሎ የነብሩ ረኩ ተገቡ መች ገሎ ገኛባል አንተን ተደግፌ በጆች በረከ ተሞልቷን መዳፌ ልቤ በእግዚአብሔር ጸና ልቤ በእግዚአብሔር ጸና ስተህ ለማዞር አልተመቸም ይያለ ነው እንደው በማርያም ያልወሰዳችሁ
وسدو مچن پروگرام مری مهون هلو نملا اسدست چلا لنا انگده من چلاونو لو يتنا گرننو يال لنو نسوم تلو تنبولاو خي جاچو اندو تانا ياسرو سرا وادبابو اندي فسن كمنافق اتنسانو يازاچو وطاتو چيازاچو وطاتو چاون بزبوست زورو قدم يسطاچو هت مليت استلالفن يسطاچو تغنزب هلت شي هلت متو هيا سوست دولار هنوان غزابير ببركت جولو اللاچو ميادلاچو ጸጋውን በረከቱን እግዚአብሔር ያደላችሁ ለሰጣችሁ እግዚአብሔር ይስጣችሁ ላልሰጣችሁም የምትሰጡትን አምላክ አሳጣችሁ 2223 ብር በሳውዲ አረቢያ ላሉ ብለን የተናገርነው ገቢ ሆኗል እንግዲህ ወደፊት ደግሞ ሳትዘጋጁ የመጣችሁ ካላችሁ ይሄንን እንድትፈጽሙ ነው እንግዲህ ለሊት ማህሌቱ አለ ጧት ደግሞ 5 ላይ ቅዳሴው ይገባል ነገ በልዩ ሁኔታ ሁላችሁም ከለሪ ጀምሮ ተገንታችሁ በልዩ ሁኔታ እናከብራለን የጥምቀትን በዓል በዚህ ወደደር ሁላችሁ ተገንታችሁ በዓሉን እናከብራለን እሺ እግዚአብሔር ይስጥልን አሁን ለዚሁ ለአረብ ሀገር 20 ዶላር መጥቶልናል እግዚአብሔር ይስጥልን ምን ነው እንደው እንዲህ ሲነገር ብቻ ነው እንደምትሰጡት እሺ እግዚአብሔር ይስጣችሁ በጣም ከቁጥራችን አንፃር በመሰረቱ የገባው ገንዘብ ትንሽ ነው በጣም ብዙ ነን እንደው ያንዳንዱ ሰው 55 ብር እንኳን ቢሰጥ በጣም ብዙ ብር ማግኘት ይቻል ነበር ግን ሳትዘጋጁ ባሉን ለማክበር ነው የመጣችሁት በሌላ ጊዜ አስባችሁበት ይሄን እንድታደርጉ ነው ነገ ሁላችሁም ከለሊት ጀምሮ ተገንታችሁ ሜርላንድ ነው መንገድ የዘጋ መኪና አለ የሜርላንድ ታግ ነው ሲልቨር ሆንዳ ነው 8 BC 8871 ይላል ሲልቨር የሜርላንድ ታግ ነው የት አከባቢ ነው የዘጋው የት አከባቢ ነው እሺ ላይኛው ፓርኪንግ ላይ ምን አለባት ዘግታችሁ ያቆማችሁ ህሊናችሁ ያቃል ስታቆሙ ወደዚህ ስትመጡ የት ጋር እንዳቆማችሁ የዘጋችሁ ሰዎች ህሊናችሁ ስለሚያቀ በተቻለ መጠን እንድታነሱ ነው መራግብሩንም እየጨረስን ነው እንደው ሁላችሁ የዘጋችሁ ካላችሁ ቢቸኩሉ ወደ ስራ መሄዱ ይኖራሉና እንድታነሱላቸው ነው ለሊት ማህሌቱ አሁን ከሚድናይት ጀምሮ ይጀምራል ቅዳሴው 5 ላይ ነው መራግብሩ በሰፊው ይከናወናልና ሁላችሁ ተገኝታችሁ መራግብሩን እንድትካፈሉ ነው እንደዚሁም ሰኞ ለት እዚህ ሀገር ስራ ዝግ ነው መሰለኝ የቃና ዘገሊላን ባል ደግሞ በቅዱስ ሚካኤል በሰፊው ይከበራል ዛም ተገኝተን ሁላችንም እናከብራለን ነገ ሁላችሁ እዚህ ትገኛላችሁ እንደገና ደግሞ ሰኞ እዛ ሄደን እናከብራለን እግዚአብሔር ከሁላችን ጋር ይሁን ተንቦላው እየዞረ ዲያቆን ጥበበ የንስሐ መዝሙር ይዘምርልናል ይቸብቸበ ከሆነ ስለምትነሱ ማለት ነው እሺ ዳኒ መልእክት ያስተላልፋል ምንድነው ሚለው ብዙ ጊዜ ተንቦላውን እንሰጥና እናንተም ወስዳችሁ ቀኑ ሲደርስ ስንደውል አንዳንድ ሰው የት ጋር እንኳን እንዳስቀመጠ ይረሳዋል እነት ነው መቼም የሀገር ብዙ ሐሳብ ስላለ እንደወስዳችሁ የሆነ ነገር ስርጥላችሁ ሲደውል የታረኩት እንዳትሉ በጣም በጥንቃቄ እንድትይዙት ሁለተኛ ደግሞ ወስዳችሁ ለማስቀመጥ ሳይሆን በተቻለ መጠን እንድትሸጡልን ነው እና አደራችሁ ወደ የምትወስዱ ሰዎች ቀኑ ከመድረሱ በፊት ቶሎ ቶሎ በትኩሱ ነው የሚሸጠውና ቶሎ ቶሎ ሸጣችሁ መጨረሻ ላይ ደግሞ ስልክ ሳይደወል ራሳችሁ በጊዜ አምጥታችሁ እንድትመልሱልን እስከ ዳግማ ትንሳኤ ድረስ ነው ከዛ በፊት ነው ቀድሞ ከትንሳኤ በፊት ቀድሞ መግባት አለበት እግዚአብሔር ለሁላችንም እድሜ ያበድረን እሱ እድሜ ሲሰጠን ነው እንድሸጠንም ለዛን ቀን ማምጣት ምንችለውና እንግዲህ ቶሎ መርሃ ግብራችን እንድንጠቀልል የያዛችሁ ሰዎች አዙሩ ወደ ዲያቆን ጥበብ ወስዳችኋል እሺ ከእሱ በማስቀደም ከሱ በማስቀደም አንድት መልእክት አለ አንደኛው የሄይ ቶምቦላ ትኬትና ሰንበት ትኬት ያወጣው የመዝሙር ካሴት በሁለት ሬስቶራንቶች ለጊዜው ተቀምጧል አንደኞቹ ኤልያስ እንጀራ በተለይ ዝለ ቤተክርስቲያናችን በተለያየ ጊዜ በአለም በሚሆንበት ጊዜ በነጻ እንጀራ ያመጡ ያው ይሰጡናል ኤልያስ እንጀራ ጆርጂያ አቨኑና ኬኔዲ ላይ የሚገኝ ነው
تكيتونم نا انتو سمت فريتم كاسيت زاتا غنيا لاتشون ديون دمو جورجيا نا امرسن ستريت اربا زتين اسرا سوست امرسن ستريت دمو عدسي تكفتو فكر ماركيت من دزو زاتا غنيا لاتشون نا خلطون غا يهدا چون سامت چاچو كزيو چلا لو نگر مالو نيرام سو متا قوم چلا لاتشون لگزيو نزو لت ريسورانتوش تكيتونم هنا يا سمت فريتم سيدي تا غنيا لاتشون نا هنو لما ساسا بيهالو يا زاري عمت النبي فاتشن كدست رنجل ماريام تابوت سيوت آتسي ينا بره يهتين بالبيت عموت نبرنا እንድትመረልኝ ለልመናት ጸሎቷ እንዳይለየኝ ብዬ ለማጥኛት ነበርና ያንንም አድርጋልኝ ይሄው እዚህ መጥቶ ያመሰገነን ያለውና ያንን ሳምንት ደሞ ዜና መጣለው ብዬ አምጥቻለውና እመቤቴ ቅድስት ድንግል ማርያም እንደ አይነት ጥቅሻላ ስለደረሰው ጸሎት ልመናዋ አመስግኑልኝ ልብላችሁ ብለዋል። ይሄው አመጣዋል ማለት ነው። ጥሩ እንግዲህ አሁን ምናልባት እንግዲህ የመኪናው ጉዳይ በጣም ብዙ እየፈጀብን ስለሆነ ነገም ስትመጡ አደራችሁ ነገራችሁ ሁሉ መኪና አንሱ የሚል ነገር እንዳይሆን ነገ ባልና ከብራለን ብለን ደሞ ቃለ እግዚአብሔር ሲሰጥ አባቶች እዚህ ወረብ ሲወርዱ ሰው ነው የዛን ጊዜ የሚመጣው ያኔ መንገር አይቻለም እስክሪን ደግሞ ሁሉም ሰው ላይ ይችላል ስለዚህ እንደ በዚህ ጉዳይ ላይ ተተመጡ ከመላባችሁ እናንተም ሙላት እንኳን ያስፈልጋችሁ ሙላት ስለማትችሉ ምናልባት ለአንድ ቀን ምንም አይደለም ትንሽ ራቅ ብላችሁ ወይም ቦታ አካባቢ እየፈለጋችሁ መቆም ብትችሉ ጥሩ ነው የዘጋችሁም ሰዎች ካላችሁ ምናልባት ተፈቅዶ እንኳን ግዴለም ቆሙ ግን ቶሎ ወጡ ከተባለም ደግሞ ምንም አይደለም ቶሎ ወጣ ብለን አንስተን ከዛ መመለስ ነውና አደራችሁ ነው እግዚአብሔር ቤት መተንም ማመታዘዝንም አይመስል ነገር ከመስዋዕት ይበልጣል እየተባለ እና ይሄን ነገር እንደበለባችሁ ጽፋችሁ ብዙ ሰዎች እየተፈተኑ በዚህ እንዳይቀሩብን ወይም ደግሞ እኛም እንዳንፈተን አሁን ሲወጡ እንግዲህ ብዙ ነገር አለ እኮ መንግግርም አለ እኮ ሲወጣ ከዚህምና ያሁኑ ነገር እንዳይኖር ቀደም እየተናገሩት አልነግራችሁም ብዬ ነው ስራት የለም እንዴ ማአት ነገር ነው ያሉኝና ሰው ሲናደድ ቤተ እግዚአብሔር መምጣታችንን እንረሳዋለንና አዎ ያሳዝናል ያናደድ ይችላል ግን እባካችሁ ታግሰን ወደ ሰፊ ሆነን አንደኛ እንመጣለን ሁለተኛ ደግሞ የሚያሳዝኑ ነገር ቢኖር ለምን እንዲያረከባክሽ እንዲያረከ እየተባባል በፍቅር በወንድማማችነት ብንለያይ ጥሩ ነው መተን በረከት ፈልገን መርገም ይዘን እንዳንሄድና እንደው አደራችሁ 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 ነገም ስትመጡ አንደኛ ተያይዛችሁ ነው አሁን ሚድናይት የሚጀምረው እንግዲህ አብራችሁ ተያይዛችሁ ጎረቤት ሆናችሁ ተያይዛችሁ ነው አቦታ ለማያዝ ለማንደው ስለሚጠብ ማለት ነው በተረፈ ደግሞ ስታቆም ደግሞ እንደው መልክ ያለው ባልከው ባለው ሁኔታ እንድናቆ እንደዛ አጋጣሚ እንደው ለማሳሰብ ያህል ሌላ ቦታ ቢሆን እኔ ስንቶ መጥቶ ትራክ መኪና መጥቶ ስለበል ነበርና አደራ አደራ ይሄን እንደው ለማሳሰብ ያህል ነው እዚህ ማካባቢ የሚያሉ ሰዎች መኪና ለንጠራ ነው ተወል ብለው ዛሬ ሳምንቱን 15 ቀን እንደ ሲሉ ነበርና ይሄን ነው እንዳትረሱ ነው የነገ ሳምንት መይታችን ቅድስት ድንግል ማርያም አመተ ክብር ጥር 18 ረፍቷ የረፍቷ ባለ መታሰቢያ በታላቁ ለታ ይከበራል አስተርዮ ማርያም ይላልን አስተርዮ መጣሪያነቱ ለጌታ ነው የሷ ግን ረፍቷ ነው ጥር 21 የሚከበረው ግን የነገ ሳምንት ጥር 18 ከሌሊቱ 6 ሰዓት በሚኖረው ስርዓተ ማህሌት ነውና ይሄን እንዳትረሱ ለማሳሰብ ያህል ነው እንግዲህ አንድ ንሳ መዝሙርን ዘምርና አልባት እንግዲህ ከቆምን እንደ ልብ መንቀሳቀስ ስለማይቻል እሷን ዘምረን እናንተም በጊዜ ሄዳችሁ በጊዜ እንመለሳለን አባታችንም እንደውም እሳቸው ምዝም ቆይተዋል እሳቸው ወደ መሸኘት ማለት ነው እመቤታችንን ማጸናታለን አድኝኝ እናቴ ከስጋ ፈተና ስጋዬ ከኃጢአት ከቶ አራቀምና ሸክሜ የከበደኝ ብቸኛ ሆኛለሁ አትለይኝ ድንግል አድራልሻለሁ አትለይኝ ድንግል አድራልሻለሁ የአማኑኤል እናት የተዋህዶ አክሊል አትጥፊ ከመሃል እንድትሆኝን ኃይል ምንም ቢበዛብሽ የኛ ጉስቁልና ከእኛ ጋራ ከሆንሻለን ቅድስና ከእኛ ጋራ ከሆንሻለን ቅድስና አድኝኝ እናቴ ከስጋ ፈተና ስጋዬ ከኃጢአት ከቶ አራቀምና ሸክሜ የከበደኝ ብቸኛ ሆኛለሁ አትለይኝ ድንግል አድራልሻለሁ አትለይኝ ድንግል አድራልሻለሁ ተስፋዬ ነሽና እመካብሻለሁ ግራ ቀኝም ማለል ምርኮኛ ሆኛለሁ ስቅ በዘበዝ አይቶ ተስፋዬ ሰጠኝ እግዚአብሔር ይመስገን ከአንቺ አስጠጋኝ እግዚአብሔር
مسكن كانتي استغني عدلني جناتك وسقى فتنا سقايك هدات كتارك منا شكني يكبد بچنيا هون يالو اتلين دنجل عدرال شالو اتلين دنجل عدرال شالو بسقادك بنفسي دالتفا اما صليش عالو دنجل يني تسفا يمن جستو وراش اللهنا درقين ملكان سران مسرات صدق ناستمرين ملكان سران مسرات يني ناستمرين عادلين جناتي كسقا فرطنا سقايك هدات كتارك منا بچنيا هون يالو عتلين دنجل عدرال شالو عتلين دنجل عدرال شالو عنچل اللو شبت قبايا بعدنو بقوم يدرق هيت يتليو كما هكل قبتش مية قدلون سرقو تدقس والقرون يلون بابعون سرقو تدقس والقرون يلون بابعون عادلني جناتي كسقا فتنا سقايك هدات كتارك منا شكني يكبد بچنيا هون يالو عتلين دنجل عدرال شالو عتلين دنجل عدرال شالو اشي مايهاتشين استنسوهان قدس تقدسان دنجل ماريام انداين تكشامي درسو صلوتها لو اللاتشين مدرق اللنزان فقادة ونلين بعد باتشو تتوچا بسامو كنفروچا كهاجرو لاجرو السلودو تبروچا بتشكمه محسنوا بعد السسچون با بسامو كنفروچا بتشكمه محسنوا مملاكين من مياه السرچ كالجوا كودا جوا مرتي كرتان دتا متعلن يازانيتي المبرهن لمناوا صلوتها لو اللاتشين مدرق اللنزان فقادة ونلين እንግዲህ ከተከተ ጊዜ በኋላ አባቶቻችን እዚህ መጣሉ በጸሎት እንሰናበትና የነገውን ደግሞ በዓል እንደዙ በደመቀ ሁኔታ እናከብራለን ያው ታቦታቱ ላይ እዚህ ተቀዳሴው ካለቀ በኋላ ነው ላይ እንሄዳለን ታቦታቱ እዛው ይከብራሉ ከዛ እነሱ ከገቡ በኋላ ነው ተመልሰን ሄደን እንደገና እዛው ፓርኪንግ ላይ ጠበሉን እንረጨውና ይሄን ነው በልባችን ልጽፈት ነው የከተረ ሰዎች ይበሉ ጸሎት አባታችን አሜን አብራስ ማድረላችን ለሰለተ መሳባታችን መሰረት ያሰናብቱናል ዘይናደረ ሰላም ማለት ክብር ምስጋና ይግባው አስተማሩን ወጃችንን ቃልህ ያሰማልን ባሁን ለሰላም ይደረይ ከርታባለ አድርግልን አስራራዊ ክርስቲያን አስራራዊ ማንተን በማስተገሻ አስተክስልን አግራችን ኢትዮጵያን ወረደይ ተብረት ጎብኝን ህዝባችንን ካይነ መስወርልን በገዳሞቻችን ላይ በቤተክርስቲያናችን ላይ ህዝባችን ላይ በሃይማኖታችን ላይ የተነሳ ኃይል አገንታልና ያህ በመስቀሉ ድራሽን አጥፍልን ወረደቱ ወምረቱ ጎብኝን አሁን የሰላም የጤና የፍቅር አንድነት ያርግልን እንዳው ሰላም ሰላም እንላለን እንጂ ሰላሙ ከእያንዳንዳችን ነው መንታን መፍቀል መፍለቅ ያለበት እንዳው ጣታችን ሌላ ብቻም አይደለም እኛ ምን እናረጋለን ምንድን ነው እናረጋው ምን ያረግን ነው እና ይሄንን ወደ እግዚአብሔር ማመልከት ይኖርብናል በጸሎት መጠየቅ ያስፈልገናል ሁሉም ነገር አሁን በሀገራችን ላይ የሚደረገው
غيف ما ننتن مهرنو إنيا وانتانو ينيا ومن كجانو ينيا وكم هلاجنا كم التقوى أقوم بفيت ودك جاهر ما أذننا مالك سائن ربنال بطل يوجي بطل يناتو جهونتو جهر سمات جوال بولتن باشو كربنو سمات جوال ودك جاهر زمن زين سنت زمن نو جهونتو أهم بمكرار أيال لنو نيو جاچين بيو بايدا غير هدو بارغانا يهونم من يهربو شكرار لهم يا شكر كونو نا دو بتشارمتن دو كراسا چن كبيتا چن چمران ودك جاري يهزاني ناغرا چن اندي تار رکلن فتارا چن ودك جامازن عالبن يهنم مالن بطن عالم ناغرا امریکانم برغو هيت بمرتي بميل لنا وما كونو هم السرا سرا بتاعهم أساس ذنة وعهم بزيها قريم يسترى أسرع بسنون بما عيخ يتفع هزو من عدرقونه كذي يبلت أنقر إيه كذي يبلت أسرعانهم يسترى إنا يهننم دو قدار سايم ملكة بن بردية تغبق ويد كفن كاره اللي يصور لنا من يعني تساساتون الصوت ودرسوا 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 ملساتشو سلامنا لنتون دردلن يشيرون لنتون سران لسالن كبير سمون دي يان نترا تجمعي وسماعاتن لنتون سميه كدس من سيد المتعان فكهاتن سماعين دولج ديهون فبركتهون يلت نقواتش نستنفاري بللاتش نميكر إنا نبدوكن جمدن أبيتو رفتنا ماتها قبان ككبو الوادين إنجي من بيس لانتنا تنا آيه بكبر مسكانا نزل عالموان أمين نمتاجين قدس بن عرام وبرلاقو قدس قبريل سلام تا سلام من شاملين واستعيش من نيش وسقاش من نيش جناهو جاهل الناتو سلام تاراج كباشر كسيتو يقول أباد وشاة النهارة سلطان سلطان جو كل جنبس كوكت يسر راجو تنباد النكري وراجو أباد وشاة كهانات مجموعة جلياغونات كريتو سلس راجو وندو جمزيد وجم كهاتي حضرت وطاجو مزوان أين من المنطن من المتسوات يقول كهانات رمضان جوان غارة نقصو جوان نقصو جوان نقصو جوان نقصو جوان نقصو جوان نقصو جوان من تجد تنوارا مهر المقصود من تجد تنوارا يقول عجل عام صدقاء يقول عجل عام بفكر يقول عجل عام صدقاء سعدنات كل الله شبارا دوري نور بخال الله بان الله بان قبل السراء وما سراتي يقول عجل عام افتاع ومذكيت وتم مقفاص صحيفاتشو شو ساقاتشو السلام عليكم والله تشوفون طيب داري تبقاتشو بنقرا تشيل لي زاري سنتو تشاتشو سوماتشوال ها على صوبنا على تنقرنا غادرو بنار بنيتشانو نيراتشي ايه اللي بنسى اللي يشلا مكياتو بتاعه بزو سلك سلاي سيدور النا سلا نبرنو ارجيت غاد أربعين أربعين بيهم تمك أذكر بمنهم كان بيهم يسوم ثورال إن ده نجا بيهم كدموا الله كان زاري يسوم علينا يزاري كان سوم نبر لما الكلا فعل فكرت لهم ثور ثال سمعت شو سلزم نقول أشواهم يازوننا كأون برات تقولون بيهم يترى رفع نجار كله ك نجار